አስቢ ቹቆ አናግሪና ማናገር ካልፈለኩስ በግድ ተናግሪኛለሽ በግድ ካላናገርኩስ አመታሻለሁ እስኪ ደግሞ እጠፈ ጥፍሻለሁ ልጅነትን ካልጨረስክ ይደና ጭቃ ጥፍጥፍሽ ሄይ ተከበር እንዴ ስነ ስርዓት ያዝሽ እንደማንም ተፈራኛለሽ ብለ ከሆነ ተሳስተሃል ልዩነታችን የጾታ ነው መብቴን ደግሞ እንዴት ማስከበር እንዳለብኝ ጠቅቄ አቃለሁ ምን ታመጫለሽ አንዲት ነገር ለማድረግ ሞክርና አሳያለሁ ስማ ወንጀ ማለት ምን ማለት እንደሆነ አባቴ ያስተምሩኛል ያውም በተቀባ ምፈራው ጻጻት ነው ምፈራው እግዚአብሔር ነው በእናትህ ታወኝ እሺ አረችብድ በቤ ለከክምነት እንከሰቀሽ ቀጥይ ዳግም እንዳትተናኩለኝ እሺ ወንድ ነሽ አትሳሳሽ እኔ ሴት ነኝ ወንድ አንተ ነህ ወንድነት የጾታ መለያ እንጂ የጀግና መጠሪያ አይደለም አይች ሳትጠራጠር ሴት ናት በለኝ ሴት ነኝ ያውም የእናቴ ልጅ